በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች፣ አገልግሎት እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን መምህራን፣ ላካነ ምስጢር ወንድሞች ዲያቆናት፣ በወልድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈስ አማን የተሰኛችሁ ሁላችሁም የሉል እግዚአብሔር ቤተሰቦች በሉል እግዚአብሔር ስም እንደምን አላችሁ? እንደምን ሰነበታችሁ? ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችንም ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። የትምህርታችን መነሻ ርዕስ የመጽሐፍ መነሻ ርዕስ ነው የሚሆነው፣ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በገዳሚ ገብረ እግዚአብሔር ሰማይ ወምድር። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ይሆናል። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳል። ኃጢአት አምሳልን እና አምሳላት ከምሳሌዎች ሁሉ ምንም አይነት ምሳሌ ከምንም ተገኝቶ ክብራን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንም አንደበት ሳሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የኛ የሃጣን ተስፋ የዓለም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ማርያም በምልጃዋ አትለየን። የቅዱስ መስቀሉ ረድኤትና በረከት ሁላችንንም በተዋህዶ በረት አጽንቶ ይጠብቀን። በጾም ወበጸሎት ተብሎ ቀድሞ ሲዘመር እንደሰማነው ሙሴ ኦሪትንና አስሩን ቃላት በሲና ተራራ ከእግዚአብሔር ተቀብሏል። ሙሴ መጽሐፉን መጽሐፍ የጀመረው እግዚአብሔር ከሕዝቡ ለይቶ ወደ ሲና ተራራ አውጥቶ አስቀድሞ ሰባቱን የብርሃን መጋረጃ እግዚአብሔር ጋርዶ በዛው ውስጥ ያናገረዋል። ሙሴ ስድስቱን አልፎ ሰባተኛው መዳረሻ ላይ ቆመ። እዚያው ቆሞ 6 ቀን በሙሉ የስድስቱን ቀን የፍጥረት ሂደት እግዚአብሔር አምላክ በመስጢር እየገለጠ ያናገረዋል፣ በልቦናው ላይ ይስልበታል። ያንን ነው ሲወርድ የጻፈው። ሊቀ ነቢያት ሙሴ መጽሐፉን መጽሐፍ ሲጀምር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ብሎ ይጀምራል። እንደው ለአይን መግለጫ ለበር መክፈቻ የሚሆነው ለማየት ነው እንጂ በቀዳሚ ብቻ የሚለው ያሳደራል ማለት ነው። አገባው ምን ማለት ነው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ፍጥረትን ከመፍጠሩ ውጪ የሚሰጠን ትርጉም ላይኖር ይችላል በልማድ ማለት ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር በቃ ሰማይና ምድርን ሰርቷል። በመጀመሪያ መፍጠሩ በመጀመሪያ ቃሉ እንግዲህ በቀዳሚ ልጁ ማለት ነው። ምክንያቱም ዕለተ ቀዳሚ ሰንበት ያለው የሊጦን ምስጋናችን ቀዳሚ ጸጋ ኢየሱስ ክርስቶስ ኃይሉ ወጥበቡ ለአብ ተብሎ ተነግሯል። ኢየሱስ ክርስቶስ ቀዳሚ ጸጋ ነው ማለት በባህሪ ያለውን በጸጋ የገለጠበት ልጁ ነው። በመጀመሪያ መፍጠሩ በመጀመሪያ ቃሉ ተብሎ ሲነገር ዓለማት ሁሉ በእግዚአብሔር ቃል ጸንተዋል እና ፈጥሮ የፈጠረበት አይደለም ሎቱ ስብሐት አርዮስ እንዳለው ማለት ነው። መፍጠራቸው አንድ ነው፣ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ብሎ ቅዱስ ጳውሎስ ተናግሯል። ስለዚህ ዓለም ሁሉ የተፈጠረው ከባህሪ አባቱ ከአብ ከባህሪውቱ ከመንፈስ ቅዱስ ባልተለየ በኢየሱስ ክርስቶስም ወይም ወልድ ቃል በተባለ አንዱ አካልም ጭምር ነው። ስለዚህ በእርሱ ሁሉ ነገር ተፈጥሯል። ዮሐንስ ወልደ ነጎድጓድ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ወኩሉ ቦቱ ኮነ፣ ሁሉ በእርሱ ሆነ፣ ወዘንበሌውስ አልቦ ዘኮነ፣ ያለ እርሱ የሆነ ምንም የለም ይላል። በሰማይም በምድርም ያለው በእርሱ ሆኗል። በማን ያላችሁ እንደሆን ቀዳሚው ቃል ውእቱ ተብሎ በተነገረለት በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ተብሎ በተነገረለት ሁሉ በእርሱ ሆነ ተብሎ ስለተነገረ በእርሱ በቀዳሚ የተባለው በቀዳሚ ቃሉ በቀዳሚ መፍጠሩ በቀዳሚ ኃይሉ እግዚአብሔር አምላክ ሰማይና ምድርን ፈጠረ ይላል። ሰማይና ምድርን የፈጠረበት አብይ ምክንያት አስቀድሞ ምስጋናው ያልተጓደለበት እግዚአብሔር ከምስጋናው እንዲካፈሉ ክብሩን እንዲወርሱ እግዚአብሔር ፍጥረታትን ፈጥሯል። በመጀመሪያ እግዚአብሔር ሰማይና ምድርን የፈጠረው በመጀመሪያ እግዚአብሔር ተብሎ ሲነገር የመጀመሪያው ፍጥረት ማን ነው? የመጀመሪያው ፍጥረት ጊዜ ነው። በመጀመሪያ ተብሎ ስለተነገረ ማን የተፈጠረው?
በመጀመሪያ ተብሎ ጊዜ ተቆጠረ ዘመን ተለካ ወቅት ተሰፈረ ስለዚህ እግዚአብሔር ፍጥረትን መፍጠር የጀመረው በረቂቁ ፍጥረት በጊዜ ነው በዚህ በመጽሐፈ ሲራክ ምዕራፍ 17 ቁጥር 2 ላይ እግዚአብሔር አምላክ ለፍጥረቱ የሰጠውን ስጦታ ሲናገር አመታትና ወራትን በቁጥር ሰጣቸው ይላል ስለዚህ የመጀመሪያው በፍጥረቱ እግዚአብሔር አምላክ ለፍጥረቱ የገለጠው ጊዜን ነው አልነበረም ከዚያ በፊት ጊዜ እግዚአብሔር ዓለምን ሳይፈጥር ምን ያህል አመት ኖሯል አቤት መስፈሪያ በሌለበት አይደል ነገር አይሰፈርም ቀደም እንዳልነው ሸክምና መሸከም የሚሰራው ለኒቻ አይምሮ ነው እንጂ ከዚህ ጠፈር ውጪ የሚሰራ አይደለም ስለዚህ ልኬት በሌለበት ዘመን ስንት አመት ኖሯል አይባል እንደገና ይሄም ልኬት ይጣፋል ሌላ መጀመሪያ ወደፊት ይመጣል በዚያም ዘመን አሁን የሚባል እንጂ ቀደምና በኋላ የምንለው የለም ማለት ነው ስለዚህ መስፈሪያ ይቀራል አመቱ በሙሉ ያልፋል ሁሉን እግዚአብሔር የፈጠረውን ያሳልፋል ስለዚህ እግዚአብሔር በመጀመሪያ ማንን ፈጠረ ቀጥሎስ ስራን ፈጠረ በቀዳሚ ገብረ ስለሚል እግዚአብሔር በመጀመሪያ ሰራ ብሎ ነው የሚመጣው በመጀመሪያ እግዚአብሔር አምላክ ራሱን የገለጠው በስራ ነው መጀመሪያ ጊዜ ተሰራ ከዛ መጀመሪያ ስራ ተሰራ በስራ እግዚአብሔር ሰርቶ ራሱን ለፍጥረቱ በፍጥረቱ ገለጠ እግዚአብሔር ራሱን ወደዚህ ምድር የገለጠው ወይም በፍጥረት ሊና የታየው በጊዜና በስራ ተወስኖ ነው ስለዚህ ነው ከርሱ ባህሪ በጸጋ ክብር ተካፋይ የሚሆን ፍጥረት በጊዜ እየሰራ ነው መኖር ያለበት ሰውን እግዚአብሔር አምላክ ከፈጠረው በኋላ ወደ ገነት አስገባ አይደል ገነትን ይጠብቃት ያበጃጃትም ዘንድ ይላል ምን ማለት ነው ገነትን ይጠብቃት አታ ወይስ እግዚአብሔር አምላክ አጉድሏታል አዳም የሚያበጃጃት ያለ ስራ እንዳይባክን ማለት ስለዚህ 7 አመት ከአንድ ወር ከ17 ቀን የጸናባት ያቺ ስፍራ በጊዜ ለስራ የተሰጠች ቦታ ናት ስራ ፈጥቶ እግሩን ዘርግቶ የተቀመጠው የሰው ልጅ እከበር ባይ ልቦና ስለነበረበት በመከረ ከይሲ ከንቱ ዳስ ይጥሎታል ስለዚህ ነው ከስራ ውጪ የሆነ አይምሮ ከእግዚአብሔር ክብር ይለያል እግዚአብሔር በጊዜ በስራ ህይወታችንን ለእግዚአብሔር ካልገለጠን በቀር የእግዚአብሔር ፍጥረት መሆናችን በምን ይታወቃል እግዚአብሔር ራሱን በጊዜ በስራ ውስጥ ለፍጥረቱ ከገለጠ ሰው ራሱን ለእግዚአብሔር መግለጥ የሚጠበቅበት በተሰጠው ጊዜ እየሰራ ነው ያለ ስራ የሚቀመጥ እንግዲህ ያለ ስራ የሚቀመጥ አይምሮ እርግጥ አይኖርም በፍልስፍና ማለት ያለ ስራ ተቀመጠ ማለት ክፉ ሊና ያሰበ ነው ማለት መጥፎን ነገር ማሰብ ሲጀምር በጎን ነገር ማሰብ ይተዋል በጎን ነገር ማሰብ ሲተው ደግሞ ክፉን ነገር ማሰብ እግዚአብሔር ሰው ይጀምራል ስለዚህ በዚህ ይኖራል ሐሳብ ራሱ ስራም ስለሆነ ጭምር ማለት ነው እግዚአብሔር በዚህ ውስጥ በመጀመሪያ ይልና ሰማይና ምድርን ፈጠረ ሲል እንግዲህ በረቂቁ ፍጥረት በጊዜና በስራ ራሱን ገልጧል ከዚያ ውጪ ግን ሰማይና ምድርን ፈጥሯል እንግዲህ ሰማይን ከነምንመለከተው ልብሱ ምድርንም ከነምንመለከተው ግሱ ወይም ግሳንግሱ ይባላል ከነዚህ ሁሉ ፍጥረት አንጻር ፈጥሮ ጠቅልሎ ተናግሮታል ቀጥሎ ቁጥር 2 ላይ ምን ይላል ምድርስ ሐለወት ራቃ ወኢኮነት ድሉተ ምድርም ራቁቷን ነበረ ይችላል እስኪ ምድር ራቁቷን ነበረሽ በሉ ራቁቷን የሚለውም ሲመልስ መጻፍ ምድርም ባዶ ነበረች አንዳችም አልነበረባትም ይላል እስኪ አንዳችም አልነበረባትም በሉ አንዳች ነገር ሊኖርባት አልተዘጋጀችም ነበር ማለት ወኢኮነት ድሉተ የሚለው ለአንድም ነገር የተዘጋጀች አልነበረች ምድረ በዳ ነበረች እቺ ምድር ምናቃት ምድር መሬት ማለት ነው እግዚአብሔር አምላክ ሰማይና ምድርን ፈጠረ ካለ በኋላ ምድር እርቃኗን ነበረች ራቁቷን ነበረች ወይም ምድር ባዶ ነበረች ምድረ በዳ ነበረች ወይ ኮነት ድሉታ ማለት ደግሞ የተዘጋጀች አልነበረች ለምንም ዝግጁ አይደለችም እቺ ምድር አለና ከዛ ዝቅ ብሎ ደግሞ ወጽልመት መልእልተ ቀላይ ጨለማን በጥልቁ ላይ ነበር በጥልቁ ማለት ቀላይ በውቅያኖስም ይላል ጨለማን በጥልቁ ላይ ነበር ይላል ጨለማን በጥልቁ ላይ ነበር ይልና መልሶ ወመንፈስ እግዚአብሔር ይጸልል መልእልተ ማይ የእግዚአብሔርን መንፈስ በውሃ ላይ ጸሎ ነበር ይላል አሁን ከፍጥረቱ በሰማይና በምድር ያሉትን ያብራራ ነው መናገር የጀመረው ወፈጠረ እግዚአብሔር ሰባተ ዘመድ በመጻፈ ኩፋሌ በመጀመሪያው ቀን እግዚአብሔር ሰባቱን ዘመዶች ወይም ሰባቱን ፍጥረታት አስተባብሮ ፈጥሯል የመጀመሪያው መሬት ነው ከዛ እሳት ነው ከዛ ነፋስ ነው ከዛ ውሃን ነው እነዚህን ገልጧቸዋል ተራ በተራ ማለት ነው ከዛ ጸልመትን ፈጥሯል እግዚአብሔር ጨለማን ፈጥሯል ብሩ ሰማይን ፈጥሮ ከዚያ መላእክትን የፈጠረው እነዚህ ሰባቱ ይባላል ለሰባቱ መሻገሪያ የፈጠረውን ኋላ ሲያመጣው ደግሞ ወይቤ እግዚአብሔር ለይኩን ብርሃን ወኮነ ብርሃን ወረዮ እግዚአብሔር ለብርሃን ከመሰናይ ውእቱ እግዚአብሔርም ብርሃን ይሁን አለ ብርሃንም ሆነ እግዚአብሔር ብርሃን መልካም እንደሆነ አየ ይላል እስኪ እግዚአብሔር በሉ ብርሃን መልካም እንደሆነ አየ ያው ሌሎቹ መልካም ሳይሆኑ ቀርቶ አይደለም ወረ እግዚአብሔር ከመኩሉ ሰናይ ያለ ደግሞ ያመጣል ኋላ እግዚአብሔር ሁሉ መልካም እንደሆነ አየ ጥቀሰና የሚለው የሰው ልጅ ሲሰራ ግን እጅግ መልካም እንደሆነ አየ ይላል ደግሞ ሰው ሲጨመርበት እነዚህን ፍጥረት ፈጥሯል እስኪ ከዚህ አንለፍ በጥቂቱ ይሄን ብቻ
እንረፈበትና እናብራራ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይሄ ባገባቡ ሰማይ ምድር ያለው ሰባቱን ብሩ ሰማይ ምድርና በምድር ያለውን መፍጠሩ ነው የሚናገረው ምድር ባዷን ነበረች አለና ምንም አልነበረባትም ወይ ኮነት ድልሉታ ለምንም የተዘጋጀች አልነበረችም ተመልከቱ ሌላ ነገር ለማብቀል የተዘጋጀች አልነበረችም ነገር ግን እግዚአብሔር አምላክ እንዲገባ ሁሉን ቻይነቱን ለማሳየት ባልተዘጋጀች ምድር ላይ ለታብቁል ምድር ታብቅል ብሎ ፍጥረትን መፍጠር ጀምሮባታል ራሱ እየተናገረ በማሰብ በስራም ጭምር ፍጥረታትን የገለጠበት መዋር በተፈጥሮ ስርዓት ከመናውቀው በፈጣሪ ስርዓት ብቻ የምናውቀው ሆኖ ተሰርቷል የተፈጥሮ ስርዓት ሳይሆን የፈጣሪ ስርዓት ነው የተቀመጠበት ከዚህ መልሶ ምን አለ ወይጼልን መለል ተማይ ብሎ መንፈስ እግዚአብሔር ይናገር መንፈስ ይላል ወይም ደግሞ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር እስኪ መሻፍቃን በሉ አዘ መሻፍቃን በሉ በዚህ ትርጓሜ ኦሪት ላይ ኦሪትን ያብራራ ሊቅ ነው መናፍቃን አይደለም ያለው መሻፍቃን የሚባል ሊቅ ይላል መንፈስ እግዚአብሔር ያለው ውሃን የሚለየው የነፋስን ተፈጥሮ መናገሩ ነው ብሎ ወስዶታል ስለዚህ እግዚአብሔር አምላክ በዚህ ደት ውስጥ ከአራቱ 10 ፍጥረታት መካከል አሁን ነፋስን አመጣ ወመንፈስ እግዚአብሔር ያለው የእግዚአብሔር መንፈስ መንፈስ ቅዱስን አይደለም በውሃ ላይ ሲጀምር በፍጥረት ስርዓት የነፋስን ፍጥረት ለማስረዳት ሲል እግዚአብሔር መንፈስ እግዚአብሔር ይጸልል መለል ተማይ በውሃ ላይ ይላል ከዛ በቀላው ላይ ደግሞ ጨለማ ነበር ይላል የጸልመትን ተፈጥሮ ከዚያ አመጣው ስለዚህ ጨለማ ተፈጥሯል ነፋስ ተፈጥሯል ያለው ለዚህ ነው ውሃ እንዳለ ደግሞ በውሃ ላይ በቀላው ይያለ ተናግሯል ስለዚህ በዚሁ ዘፍጥረት አንድ ላይ መሬትን እናገኛለን ምድር ባለው ነፋስን እናገኛለን መንፈስ እግዚአብሔር ባለው ወጸልመት ባለው ጨለማ መፈጠሩን እናገኛለን እንደገና መልሰን ደግሞ መለል ተማይ ያለው ውሃ መፈጠሩን እናያለን በእነዚህ መሰረታዊ አስራው የሚባሉ ፍጥረታት ተፈጥረዋል ሰማይ ስላለ ሰባቱ ብሩ ሰማያት ተፈጥረዋል በሰማይ ላይ መላእክት ተፈጥረዋል እነዚህ መላእክት ምን ተነህነ ወማይቴ መጻይነ መኑ ፈጠረነ ምንድነን ከየት ነው የመጣነው ማንን ነው የፈጠረን ብለው ሲናገሩ ሲያስቡ አቅራቤ ስብሐት አሐዜ መንጦላይት ቅሩብ እግዚአብሔር ተብሎ የመላእክት አለቃ ሳጥናኤል አነ ፈጣሪ ሆም ለሉን ፍጡራን ለነዚህ ፍጡራንማ ፈጣሪያቸው ነው ይሆን እንጂ ሌላ ማን ይሆናል ብሎ አሰበ ማልቀረ አነ ፈጠርኩ ከመዋላቸው ያመኑታል የተጠራጠሩአል ሁሉ ለምክንያት እንደተሰራ እንድናውቅ ለይኩን ብርሃን ብሎ የሚሰሙ መላእክት ሰላሉ ሰማያኑ ሲመጡ ምስክሮቹ ሲመጡ ለነሱ ራሱን ብርሃን ይሁን ብሎ ገለጠ በዚህ ጊዜ እነሱ የጸኑት ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ያው ዘይመውት ይያሉ ምስጋናን የስባተ ነክ የምናደርሰው ኪዳን ማድረስ ጀምረዋል ቅዱስ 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 የሚለው ምስጋና በዚያ ጊዜ ተጀመረ ነው እነዚያ ግን ወድቀዋል እግዚአብሔር ብርሃን ይሁን ብሎ ብርሃን እጅግ መልካም እንደሆነ አየ ይላል ይሄ እንግዲህ ገጸ ንባብ ደረቁ ነው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ተብሎ ሲነገር እንግዲህ ጊዜ ተቆጠረበት ዘመን የተሰፈረበት ያ ዘመን ነው እንግዲህ ይሄ ከተፈጠረ በኋላ እግዚአብሔር ይሄን ሁሉ ሰርቶ ይሄንን ካለመኖር ወደ መኖር የመጣው ፍጥረት በሙሉ የሰው ልጅ ደግሞ በኃጢያትና በበደሉ ምክንያት ከመኖር ወደ አለመኖር መለሰው አልመለሰው መልሶታል አይደል ስለዚህ ዘመኑ መቆጠር የጀመረው ወደ ኋላ እንዲቆጠር አላደረገም የሰው ልጅ አመተ ፍዳ እየተባለ ዳግመኛ ክርስቶስ እስኪገለጥ ድረስ ዘመኑን እየጨረሰ መጣ የተፈጠረውን ዘመን እየጨረሰው ማለት አሁን በኦሪቱ የነበረው ዘመን እንዴት ነው የሚቆጠር የተፈጠረው ፍጥረት ዘመን እየተቀነሰ ነው እየተጨመረ ነው አዎ የተሰጠውን ተስፋ ቃል ተመልከቱ አዳም 7 አመት ከአንድ ወር ከ17 ቀን ብቻ እግዚአብሔር መልካም የሆነ ፈጥሮ የሰጠውን ጊዜ ተጠበቀ ፍጥረቱን ተጠበቀ ለተራቡ ላይ መላእክት እግዚአብሔርን ቀርበው ይሄን ሁሉ መፍጠር ስለምን ነው አሉት ካህናቱ እንደሚያሰርጉ በሰማይ በከዋክብት ወለምድርን ይበሰነ ጽጌያት ገብረ ደዊ ከአዳም እግዚኦ ሰማያትን በከዋክብት የሸለምከ ምድርን በአበባ ያስጌጥ የእጅ ስራ እንደምን ድንቅ ነው እንደሚሉት እግዚአብሔር የፈጠረውን ፍጥረት ይያዩ መላእክት ማርንቆ አመስግነውታል ይሄን ሁሉ መፍጠር ስለምን ነው አሉት የደሴ ተቆጵሮስ ኤጲስቆጶስ ቅዱስ ኤጲፋኖስ በመጽሐፈ አክሲማሮስ ስለተረቡ ላይ ከዚህ በኋላ በዚህ ሁሉ ላይ የማሰለጠነው ከኔ በታች የሚገዛ የሰው ልጅ አለ እሱ የኔ አራያ ነው እሱ የኔ ምሳሌ ነው አላቸው መች ተፈጥሯል ፍጥረት ማገባደጃ ማረፊያ እንዲሆነኝ አርብ ፈጥሬ አለ አርብ ሲያስቡት እስከ ለተረቡ ይሄን ሁሉ ድንቅ ሲፈጥር መቆየቱን አሰቡ እየሰማችሁ ከዚያ ዕለት አርብ መጠበቅ አላስችላላቸው ምክንያቱም ዘያፈተሆሙ ለመላእክት ከመያወጽዎ ቅዱስ ጳውሎስ ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ የመጀመሪያው ምዕራፍ ላይ ቅዱሳን መላእክቱን እንዲጎበኙት ያስመኛቸዋል ይላል እሱን ማየት የመላእክት ምኞታቸው አምላካቸውን መመልከት የመላእክቱ ትልቁ ፍላጎታቸው ስለዚህ እሱ ማየት ስለሆነ አትቆይብን አፍጥን ፈጥሮቶ ለዝንቱ አዳም ይሄን ያልከውን አዳምን ለመፍጠር ቸኩላሉት ይላል
ስለዚህ ነው የሰው ልጅ እግዚአብሔር ክብሩ የተገለጠበት የከበረ ፍጥረት ነው እንዲያ ተደርጎ የእግዚአብሔር አርአያ በውስጡ ተስሎበት እግዚአብሔር ፈጠረው ሊቃውንት ሰው ማለት ምን ማለት ነው ትለኝ እንደሆነ ሰው ማለትማ እግዚአብሔር እንዲ ነው በየመልስላለው ይላል እስኪ እግዚአብሔር እንዲ ነው በሉ እግዚአብሔር እንዲ ነው አትበሉ እንዲ ነው በሉ እንደኛ ማለት ነው አይደል እንደኛ ነው አይደለን ማለት አይደል አረክ እንደው አንድ ጊዜ አንድ አባት ትልቅ አባት ሆነው እዚ ያብሻር መመራሉና እንዲመክሯቸው ይሄዳሉ ሲነግሩን ማለት ነው ይሄዱና አባታችን እንደው ይምከሩኝ አሏቸው የግብር አባት ዲያብሎስ አለ እሱ ሰማዋል እኛ ዲያብሎስን በቅጡ በመሰል አይ እሱ ሲክረት ነው ግን እንደው አገባቡን እንመላጭ ከሱ የከፋ ስራ የማይሰራ ሰው አለ እንደ የግብር አባቱ እንደ ዲያብሎስ ራሱ የኛን ስራ ቢያይ በስመ አብ ይላል መስላችሁ እና የከፋ ነው ሰው የሚሰራው እንሰሳዊ ጠባዩን ገፍቶ ካጋንንታዊ ስራ ተወዳጅቶ አዳዲስ አጥያት ቆርም ይፈበረከው ሰው ልጅ ሰይጣን ራስ ባራኔ እና ላውቆ ምስኪል ድረስ ማግራ እየገባው ከኛም ይማር ሆኗል ስለዚህ ነው እግዚአብሔር እንዲ ነው ማለት ነበር የሰው ልጅ ሲፈጠር ጥንቶ ማንን መምሰል ነበርበት እርሱን እግዚአብሔር እንደ ዘንግ መልምሎ እንደ ሸት ፈልፍሎ ራሱን አስመስሎ ያበጀን እግዚአብሔር ነበር ይሄ ሰው ልጅ ግን ከተፈጠረ በኋላ የተሰጣውን ቀን ቆጥሮ እንዲጨምር ሳይሆን ቆጥሮ እንዲቀንስ ሆነ ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የተባለው በመጨረሻ የሰው ልጅ ግን አጠፋ የተፈጠረውን ሰማይና ምድር አላጠፋው አጠፋው ከዛ እግዚአብሔር አምላክ ዝም አላለም ዳግመኛ በመጀመሪያ እግዚአብሔር ደግሞ ሰማይና ምድር ፈጠረ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል ድጋሚ ምክንያቱም እግዚአብሔር አምላክ ይሄንን የጠፋውን ምድር የጠፋውን ሰማይ ዳግመኛ ማደስ መፍጠር ስለነበረበት የሙሴ መጽሐፍ ለአዲስ ኪዳንም ያገለግላል አሁን በብሉይ የተጻፈ ለአዲስ ኪዳን ያልተረፈ አድርገን እንዳናስበው ምክንያቱም ኢየሱስ ክርስቶስ መጥቶ የሰራው ሥራ በሙሉ በሙሴ መጽሐፍ ተጽፏል አይደል ክርስቶስን እኮ አይሁድ ባልተቀበሉ ሰዓት ራሱ እንዲህ ነው ያላቸው በዮሐንስ ወንጌል ምዕራፍ 5 ቁጥር 46 ላይ እመሰ አመንክምዎ ለሙሴ ሙሴን ባመናችሁ እኔን ባመናችሁ ነበር ምክንያቱም ሙሴ ስለማጽፏል ስለኔ ጽፏል እስመ በእንቲአየ ጸሐፈ ውእቱ እሱ ስለኔ ጽፏልና ሙሴ ሲጀምር መጽሐፍ የጻፈው ስለ ክርስቶስ ስለማጽፏል ስለማጽፏል ስለ ክርስቶስ በጣም ግራም ይገባቸው ሰዎች አሉ። የክርስትናን ታሪክ ስናነሳ የቤተ ክርስቲያን ታሪክ ይባል ቤተክርስቲያን የተመሰረተችው ባለመላእክት ነው እንዴ? ክርስቶስ ሳይመጣ ስጋውን ቆርሶ ደሙን አፍሶ ሳይመሰረታት ይላሉ። ቤተ ክርስቲያን ማለት ታሪኩ የአዲስ ኪዳን ታሪክ ብቻ የሚመስላቸው ሰዎች አሉ። ቅዱስ ጳውሎስ ስለ ሙሴ ሲናገር የፈርዖን ልጅ እንዳይባል ሙሴ እንዴ ያለው ከክርስቶስ ህዝብ ጋር መከራ መቀበልን ወዶ ይላል። ከማን ህዝብ ጋር? ማን የክርስቶስ ህዝብ ተባለ? እስራኤል ዘስጋ እኮ ነው እስራኤል ዘነፍስ አይደለም አላማውን ትኩር ብሎ የተመለከተው ሙሴ ክርስቶስ ሳይገለጥ ከክርስቶስ ህዝብ ጋር መከራ መቀበል ስለ ክርስቶስ ተብሎ ተነግሮለታል ስለዚህ ነው የተጻፈው በሙሉ ውስተ ርዕሰ መጽሐፍ ተጻፈ በእንቲአየ እንዲያውም ሊቀ ነቢያት ሙሴ በመዝሙሩ እንዲላል ሊቀ ነቢያት ታላቁ ልበ አምላክ ቅዱስ ዳዊት በመጽሐፍ ርዕስ ላይ ይላል እግዚአብሔር ስለኔ ተጽፏል በመዝሙረ ዳዊት መዝሙር 40 ቁጥር 7 ላይ ውስተ ርዕሰ መጽሐፍ ተጻፈ በእንቲአየ በመጀመሪያ በመጽሐፍ ርዕስ ላይ የተጻፈው ስለኔ ነው ብሏል እግዚአብሔር በመጽሐፍ ርዕስ ላይ ስለ ክርስቶስ ተጽፏል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ተብሎ የተነገረው የአዲስ ኪዳን መጀመሪያ ነው ምክንያቱም ያ መጀመሪያ ያለው የተሰጠው ቀን ቁጥር በሰው ልጅ አጥያት ምክንያት አለቀ አዎ ከ5500 ዘመን እየተጀመረ ክርስቶስ 0 ሲል ተገልጧል አይደል 0 ሲል ተገልጦ መጥቶ እንደገና ሌላ መጀመሪያ ሰርቷል በዚህ ሂደት ውስጥ የተጻፈው በሙሉ እስራኤላውያን ወይም በዘመኑ ሂደት የተደረገው ሳይሆን ስለኛም ነው የተጻፈው በሮሜ መልእክቱ ምዕራፍ 15 ቁጥር 4 ላይ ቀደም እንዳለው የተጻፈው ሁሉኛ ለመገሰስ ተጽፏል ተብሎ ተነግሯል ስለዚህ ነው በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ በሚለው ውስጥ እኛን የሚመለከት ኃይለ ቃልም ተካቶ ተጽፎበታል ለምንድን ነው በዚህ ውስጥ እኛን ተካቶ ተጽፏል ያለው በመጀመሪያ እግዚአብሔር ያ ያለቀውን ሰማይና ምድር ትቶ አዲስ ሰማይና አዲስ ምድር ደግሞ በአዲስ ኪዳን ፈጠረ አይታችኋል አዲስ ሰማይ አዲስ ምድር አላያችሁ አይደል አይታችኋል ጧት ኪዳን አላደረሳችሁ አቤት የኪዳን መቅደሙ እርግጥ ለተሰንበት አይደለም የዘውትሩ ላይ ሃሌሉያ ሃሌሉያ ብሎ ሲጀምር በመስጋናው ክፍል ላይ እንዲላል ይትፈሳል ልብኪ ኦ አቤት ኦ አኪዳን እንዴት ይትፈሳል ልብኪ ብሎ ምንድነው የሚለው ኦ ወይት ላይ አልቀርንኪ በክብር ሰማይ ዳግሚት አይደል አዎ ሰማይ ዳግሚት ሰማይ እመቤታችን ቅድስት ድንግል ማርያም ተፈጠረች ኢያቄም ወሐና ወለዱ ሰማይ አይደል ምንለው ኢያቄምና ሐና ማንን ወለዱ በመጀመሪያ እግዚአብሔር አዲስ ኪዳንን ሲጀምር ደግሞ በመጀመሪያ እግዚአብሔር የፈጠረው ሰማይ ወምድር እንደተባለ ዳግሚቷ ሁለተኛዋ ሰማይ እመቤታችን ተፈጠረች ሁለተኛዋ ሰማይ ማናት እሷ
ኩሉ ሰራዊተ ሰማያት ይብሉ በዘይት አንቲ ሰማይ ዳግሚት ዲበምድር በምድር ላይ ያለሽ ሁለተኛው ሰማይ አንቺ ነሽ መላእክት የሰማይ ሰራዊቱን በዘይት ይያል አንቺ ያመሰግናል በቀድሞዋ ሰማይ መላእክት ቅዱስ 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 ይያሉ እንዳመሰገኑ በምድር መካከለ ያለች ሁለተኛዋን ሰማይ ተው መላእክት ያመሰግኗታል እግዚአብሔር መጀመሪያ ዙፋን ዘርግቶ ራሱን የገለጠባት በምድር መካከለ የተገኘች ዳግሚት ሰማይ መቤታችን ናት አዲሱን ኪዳን አዲሱን ዘመን አመተ ምህረትን ሰፍሮ ቆጥሮ ከመስጠቱ በፊት እግዚአብሔር በመጀመሪያ ሰማይን ዳግሚት ሰማይ በዲበ ምድር የተገኘች እመቤታችንን ፈጥሯታል ይሄንን ቅዱስ አባታችን ሳዊሮ ዛንጾኪያ በዚህ ሃይማኖት አቦ 9ኛው ክፍል ላይ አብራርቶ ተናግሮታል ሁለተኛው የፍጥረት ሰማይና ምድር ያለው የሙሴን መጽሐፍ ይያብራራ ማለት ነው እመቤታችን ቅድስት ድንግል ማርያም በሰማይ ያለው ያን የደፈረሰው ከድንቁርና ጨለማ ወደሚደነቅ የውቀት ብርሃን እንድንሻገር አመተ ምህረት ለመገለጡ ዳግሚት ሰማይ እሷናት ሁለተኛው ይቶ ሰማይ ማለት ነው ቅዱስ ያሬድም በዚህ በአንቀጸ ብርሃን የብርሃን በር እሷ ስለሆነች ለይኩን ብርሃን ያለባት መንገድ ስለሆነች ምን አለ ህየንተ አርያም ዘበሰማያት ኮንክ ያርያም በዲ በመድር በሰማይ ስላለው አርያም ፈንታ በመድር መካከለ የተገኘሽ አርያም አንቺ ነሽ ይላታል ምድራዊቷ አርያም ምድራዊቷ ሰማይ ማለት ነው በሰማይ ዙፋን ዘርግቶ ተቀምጦ አራቱ ኪሩብ መንበሩን እንደተሸከሙት ሁሉ በመድረ መካከል ሰማይ ዙፋን ድንግል ማርያምን ዘርግቶ በእሷ ላይ ተመስግኖባታል ቅዱስ ሳዊሮስ ምን አለ በእሷ በኩል ወኮነ ሰማይ ዓለም ዓለም ሰማይ ነው የሆነው ዓለም ይህ ሰማይ ዓለሙ ሰማይ ሰማዩ ዓለም ነው የሆነባታል ወስባትን ይዘው ተሰማይ ኮነ በዲ በመድረ በሰማይ ይሰማ የነበረው የመላእክት ምስጋና በመድረ መካከል በእሷም ተሰምቷል ሁለተኛ ሰማይ ስለሆነች ቅዱስ ያሬድ አጽናነት ድንግል ረሳ መንገለ ከርሳ ወተሰም ቅዳሴ እንዲያም የመላእክትን ቅዳሴ ድንግል ማርያም ወደ ማይጸኗ ዘንበል ብላ ተሰማ ነበር ምክንያቱም እንዘንስቲት መራት አንቲ የበንሳይ ኤጲስቆጶስ አባራቆስ ታናሽ ሙሽራ ስትሆኚ አለ ታናሽ ምን አይነት ሙሽራ ይገርማል በጣም መቤታችን ታናሽ ብላቴና የ15 ዓመት ጻናት ግን በማይጸኗ ሰሪውን ከነስራው ተሸከመች እስኪ ሰሪውን በሉ ከነስራው ሳሪው ማለት ክርስቶስ ነው ዓለምን በእጁ መካከለ ጨበጣውን ዓለምን ጨብጦ በእሷ ማይጸነ መካከለ ተወስኖ ሊቃውንቱ ሲደንቃቸው ሰማይ ወምድር ዘእያገምሮ እፎ ማይጸነ ድንግል ጾሮ ሰማይና ምድር የማይችሉት እንዴት ድንግል ማርያም ማይጸን ግን ተመልከቱ ከሆድ መጥበብ ጋራ አምላክን ጸንሶ መገኘት እንዴት ይረቃል ተብሎ ተነግሯል ታናሽ ሙሽራናት እርሷ ህፃን ብላቴናናት ተመልከቱ ለርሷ ቦታ የሚወሰንላት ዓለም የማይወሰነው የክብር ባለቤት ግን ታናሽቷ ብላቴና በማይጸኗ መካከለ ተሸከመችው በሰማይ ስላለ አርያም ፈንታ ድንግል ማርያም በመድረ መካከል ሁለተኛይቱ ሰማይ አዲስቱ ሰማይ ሆነች ሰማይ ሲፈጠር ዘመን እንደተጀመረ ሁሉ በሷ በኩል ተገልጦ ከጽንሰት ጀምሮ ድህነታችንን ጠንሶ በልደቱ አመተ ምህረት መቆጠር ይጀምራል ስለዚህ ነው በሷ እቅፍ ተገኝቶ የሷን ጡት ጠብጦ በጀርባዋ ታዝሎ ሲወሰን አመተ ምህረት በቀዳሚ ተብሎ በመጀመሪያ አንድ ሁለት እየተባለ መቆጠር ይጀምራል በመጀመሪያ እግዚአብሔር ሰማይን ፈጥሯል ሲባል ሰማይ ድንግል ማርያምን ፈጥሯል ፀሐይ የተገኘባት ሰማይ ማለት ነው ብርሃን የተገኘባት ሰማይ ጨረቃና ከዋክብት ሰማያታትና ሐዋርያት የተገኙባት ሰማይ የነቢያት ትንቢት ማረፊያ የሐዋርያት ስብከት መነሻ ሰማይ እመቤታችን በሰማይ ያለውን ሰማይ አራቱ ኪሩብ እንደሚሸከሙት በምድር ያለችዋን ሰማይ አራቱ ህየንተ ክልኤ እንስሳ በማይከለ ክልኤ እንስሳ ሬኩከ ነብዩ ዕንባቆም በትንቢቱ ምዕራፍ 3 ላይ በሁለቱ እንስሶች መካከል አየዋል በማይከለ አድጎ ላም ተገልጧል አህያና ላም ከፊትና ከኋላ ነበሩ በቀኝና በግራ ደግሞ ዮሴፍና ሰሎሜ ታይተዋል በሰማይ ያሉ አራቱ ኪሩብ አራቱን የመንበር ጫፍ እንደሚሸከሙት አራቱን የመንበሯን የድንግል ማርያምን ጫፍ አጅበው ሁለቱ ከሰዎች አረጋዊው ዮሴፍና ሰሎሜ እንደገና ከእንስሳቱ ደግሞ እነዛም ገጸ ላህም ገጸ አንበሳ ገጸ ንስር እንዳላቸው ማለት ነው ከእንስሳቱም ገጽ በሚመስሉ በበረት መካከል የተጣለው ትንፋሳቸውን እየገበሩ እንስሳቱ ታይተዋል ስለዚህ ወስባትን ይዘው ተሰማይ ኮነ በዲ በመድር ዛሬ በመናስበው ስርዓት በሰማይ አንድ ስርዓት አለ ሰማይ ከተፈጠረ በኋላ አራቱ ካህናተ ሰማይ መንበሩን ይያጣሙ የሰው ልጅ ምስጋና ያሳርጋሉ አይደል ያሳርጋሉ ቅዱስ ዮሐንስ በራእዩ እንደተና 24ቱ ሽማግሌዎች ይላቸዋል መልሶ በዚህ ክብር የተገለጡትን ደግሞ ሌሎቹን አይቱ ርኢኩ ሰባተ መላእክተ ለይቀውሙ ቅድመ እግዚአብሔር በዮሐንስ ራእይ ምዕራፍ 8 ላይ በእግዚአብሔር ፊት የሚቆሙ ሰባተ መላእክት አልየው ብሎ ቁጥር 4 ዝቅየለና ምዕራፍ 8 ከመላእክቱ መካከለ አንዱ በያዘው የወርቅ ጽና ላይ ስለ ቅዱሳን ሁሉ ጸሎት የሚጨምረው ዕጣን ተሰጠው ፍም ነበረው በጽናው ላይ ብሎ ዕጣኑን በጨመረ ጊዜ አርገጢሱ ለውቱ ዕጣን ምስለ ጸሎቱም ለቅዱሳን ሙስተዲሁ ለውቱ መላእክ ቅድመ እግዚአብሔር ወደ እግዚአብሔር ፊት
የቅዱሳን ሁሉ ጸሎት ከጣኑ ጢስ ጋር ከመላኩ እጅ ወደ እግዚአብሔር ፊት ወጣ ይላል። ወደ እግዚአብሔር ፊት ከማን እጅ ወጣ? አቤት በዛ ይደረገው የነበረው ሰማያዊ ምስጋና ምሳሌ በመድረ መካከለ የተከናወነ ነው። ቅዱስ ያሬድ ይሄንን ባንቀጸ ብርሃን ናስተማስለቂ ወግዘተነ ማርያም በማይጠን ተዘወርቅ ይላል። ድንግል ማርያም ሆይ ምሳሌ አጣን ብለን ሳልመስልሽ መች እናርፋለን? ደግሞ ይሄንን አገኘን እስኪ አንቺ በማይጠን ተዘወርቅ ደግሞ እንመስልሽ ይላል። ዘውስተ እደዊሁም ለሊቀ ካህናት ሰማያዊያኑ ሊቃነ ካህናት በጆቻቸው መካከለ ያዙት እኮ ማይጠን ተዘወርቅ አንቺ ነሽ ከማሁ በስዕለተ ስምክ እንዲሁ ደግሞ ባንቺ ስም እየለመኑ ወደ ስላሴ መንበር የፍጥረትን ጸሎት ያሳርጋሉና ማይጠን ተዘወርቁም መቤታችንና ተመቤታችን ምራገ ጸሎት ትባላለች። ምራገ ጸሎት በሉስ ምክንያቱም አድፎ የነበረውን ሰማይ ዳግመኛ በአዲስ ኪዳን የገለጠች አልቆ የነበረውን ዘመን እንደገና ዘመን እንዲያ ለሰው ልጅ ላለቀው ዘመን አይደለም ዘመን ለማይቆጠርለት መለኮት ጭምር ዘመን እንዲቆጠርለት ያደረገች ደገኛ እናት ናት። ስለዚህ ነው እሷን ኮንኪ ታንከተመ ለእርገት ውስተ ሰማይ ወደ ሰማይ ለማድረግ ድልድዩ አንቺ ነሽ ይሏታል። ወዴት ለማድረግ? ምክንያቱም ከሰማይ ጸሎት እንዳያርግ ራስን በደመና ከደንክ ተብሎ ሰማይ እንዳና ያልቆ ነበር። ወጸሎቴ ይገባ ውስተ ጽኔ ጸሎቴ ወደ መበት የተመለሰች ተብሏል። አሁን እንዲ ሳንል እንዲ ብለን እንመለምና ደገኛናት የባህሪያችን መመኪያ ቅርብ ዘመድ ተሰጠን። ስለዚህ በመድረ መካከለ ያንን ምስጋና እንዲያው ምን ይላል? ወኮነ እግዚአብሔር ሰባ በታይቱ ቅዱስ አብሮስ ላይ ነን ወኮነ እግዚአብሔር ሰባ በታይቱ ወረሰዮ ለሰብ ውስተ አርያም በላይሉ እግዚአብሔር አምላክ በታችኛው ምድር በተተና ሰው ሆነና ታች የነበረውን የሰው ልጅ በላይኛው ዙፋን ደግሞ የመለኮቱ ክብር ተካፋ ያደረገው ወረሰዮ ለሰብ ውስተ አርያም በላይሉ በአርያም በላይ የሰው ልጅ እንዲቀመጥ ወደ ክብሩ መለሰው። ይሄ ሁሉ የተደረገው ግን በዳግሚቷ ሰማይ በመቤታችን ነው። በመጀመሪያ እግዚአብሔር ብሎ ዓመተ ምሕረትን ሲጀምር የፈጠራት ወይም የሰራት ሰማይ ንጹህ ሰማይ እመቤታችን ብሩህ ሰማይ እመቤታችን ድንግል ማርያም ናት። ከፊቱ ሰባቱ መንጦላይት እንግዲህ በሲና ተራራ ሙሴ ይሄንን በመጀመሪያ ብሎ ያየውን ቃል ለመግለጥ ስድስተኛው በጋ እንደቆመ እስከ ሰባተኛው መንጦላይት ድረስ በሰማይ ሰማያት ክብሩን የሚጋርዱለት በእሷ ማይጸን ተጋርዶ የተገኘ ጌታ ማለት ነው። ዳግሚት ምድር ትባላለች እመቤታችን። ዳግሚት ሰማይ ብቻ አይደለችም፣ ዳግሚቷ ምድር ናት። እንዲያውም አዳም ሲበድል ካንተ ኃጢአት የተነሳ ምድር ሁሉ የተረገመች ትሆን ይላል። ምድር ሁሉ በመስኪ የተረገመች ትሆን ምድር ሁሉ ተረግማ ሳለ የተረገመውን ምድር ለመቀደስ የተለየች በምሳሌ ቆየች አንዲት የተቀደሰች ምድር ደግሞ እናያለን አይደል? በመጽሐፍ ኦሪት ላይ ስናነብ ምድር ሁሉ የተረገመች ተብሎ አንዷን ቦታ በሶስት ስም እየጠራት ቦታውን ግን ቅድስት ይላታል። አንድ ስሟ ደብረ እግዚአብሔር የእግዚአብሔር ተራራ ተብላለች። ሁለተኛ ደብረ ሲና ተብላ ተጠርታለች፣ ሕግ የተሰጠባት ናት። ሶስተኛ ሐመልማል ከነበልባል ተዋህዶባታልና ደብረ ኮሬብ እየተባለች ተጠርታለች። ሙሴ ያንን ሲመለከት በጎቹን ከፈረሰ ግንብ ዘግቶ ሲጠጋ እግዚአብሔር ምን አለ? ሙሴ ፍታ ቶታና ሳሊከ መገሪከ እስመ ዘትከ ይዳ ምድር ቅድስት ይእቲ የቆምክባት ምድር የተቀደሰች ናት። እስኪ የቆምክባት ምድር በሉ የተቀደሰች ናት። ምድር ሁሉ የተረገመች ተብሎ እንደገና የቆምክባት ምድር ግን የተቀደሰች። ምክንያቱም ከተረገመው ምድር መካከል ተለይታ የከበረች የተባረከች ምድር ያቺ ተገኝታለች። እቺ በመሳሌ ነው። ምድር ሁሉ የተረገመች ማለት ዓለም ሁሉ የረከሰ በነበረበት ማለት ነው። ጽልመት ጨለማ የተባለ መልል ተቀላይ በውሃዎች በጥልቆቹ ላይ በነበረበት ዘመን ተመልከቱ። ጨለማ በጥልቆቹ ላይ በነበረበት ዘመን የእግዚአብሔር መንፈስ ግን ጸሎባት የተገኘ ብቸኛይቱ ማይ መጽሔተ ማይ ወይም ሰማይን ያሳየችን ዳግሚት ሰማይ እመቤታችን ድንግል ማርያም ናት። የእግዚአብሔር መንፈስ በእሷ ላይ ነበር የሚለውን ቅዱስ አብሮስ ሲፈታ ምን ይላል? ደመ ድንግልናን የከፈለ መንፈስ ቅዱስ አልተለየባትም ማለት ነው። ዳግሚት ሰማይ ዳግሚት ምድር እመቤታችንን የእግዚአብሔር መንፈስ በውሃ ላይ ነበር እንደተባለው ደመ ድንግልናን የከፈለ ውሃ በተባለች የሰውነታችን ኃጢአት እንዲጠራባት እግዚአብሔር ለመዳን ምክንያት ያደረጋት። ተመልከቱ ቅድም ሃሌሉያ ሃሌሉያ ብለው ካህናት ይትፌሳ ልብኪ ወ ድንግል ወይትል ያልቀርንኪ በክብር ሰማይ ዳግሚት ዲበ ምድር ብኪ ድህነ ዓለም ወወልድኪ ኮነሰን ዓለም በእሷ በኩል የዳነባት ከኃጢአት የታጠበባት ውሃ እመቤታችን ድንግል ማርያም ናት። ስለዚህ ነው የምንነጻበት የህይወት መጠጥ የተገኘባት። ኦ ድንግል መፍርት እንተ ይትበላ ወመንቅጥ እንተ ይሰጥ የሚበላውን ያፈራች የሚጠጣውን ያስገኘች የምንበላውን የምንጠግበውን የምንጠጣውንና የምንታጠብበትን ህይወት ወደ ዓለም ውስጥ ያመጣች ድንግል ማርያም ናት። ስለዚህ ነው የእግዚአብሔር መንፈስ በውሃ ላይ ነበር ብሎ ሲናገር መንፈስ ቅዱስ ከድንግል ማርያም አለ። ሌላውስ ጋር ወደ ጥልቆቹና ወደ ቀላያቱ ወደ ሌሎቹ ግን ጨለማ ነበረባቸው ማለት በዚያ መርገም ጥላ ስር ነበሩ ሌሎቹ ማለት ከነዚያ መርገም ጥላ ስር ከነበሩ የተለየች እመቤታችን ናት። አካላዊ ቃል ሲያድርባት አይደለም እመቤታችን ንጹህ የሆነችው። ዛሬ በመናደርሰው የአርጋኖን ለተሰንበት ላይ ብዙሃት ሀብታት እግዚአብሔር አባ ጊዮርጊስ ዘጋስጫ ነው
ያርጋኑ እንደራስ እኔ መጀመሪያው ክፍል መጨረሻው ላይ ክፍል 2 ሳይጀምር ማለት ነው ኩሉ ሀብት ሰና ይላል ሲጀምር ወኩሉ ፍት ፍጹም አኮ መናፍስት ብዙአን ዘይት ቀዳ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከብዙ መናፍስት ተቀርቶ የሚገኝ አይደለም ይላል እስመ ብዙአት ሀብታት እግዚአብሔር ወመክፈል ተሰና ታላማዱ መንፈስ የእግዚአብሔር በጎ ሀብቱ ስጦታው በሙሉ ካንዱ መንፈስ ብዙ ቢሆንም የሚገኘው ግን ካንዱ መንፈስ ቅዱስ ነው ይላልና ወውቱ ይሄ ጳራግሊጦስ ዛቀባ ለድንግልም ከርሰማ ይላል እሱ ያ ጳራግሊጦስ መንፈስ ቅዱስ ድንግልም ከናቷ ማይጽን ጀምሮ ተጠበቃት ይላል ማን ይጠበቃል መንፈስ ቅዱስ ለሐዋርያት እንደሚነጥቅ አሁን ድንገት በእሳት ላንቃ ተከፋፍሎ በአንድ ቤት ውስጥ ወርዶ መንፈስ ቅዱስ ይሰጣቸው በመካከል ነበረች ማለት እንደ ወኪሎና የምትታሰጥውና ነው እንጂ አብራም ተቀበለውና አይደለም ምክንያቱም ቅዱስ ገብርኤል ገና ሳጸንሶ አስቀድሞ ምን ብሏታል ምልዕተ ጸጋ ጸጋን የመላብሽ ብሏታል እነሱ ጸጋ ኋላ ተቀበሏል ሲቀበሉ የተከፋፈለ ጸጋ ተቀበሏል ላንዱ ትንቢት የመናገር ላንዱ እግዚአብሔር መንፈስ አንድ ነው ጸጋ ስጦታ ልዩ ልዩ ነው ተብሏል ያልተለያየ ሁሉም ጸጋ መልቶባት የተገኘችው አንድ ድንግል ማርያምን ግን እግዚአብሔር መንፈስ በውሃ ላይ ነበር እንደተባለው ውሃ የተባለች ለመንጻታችን ምክንያት ዓለም የዳነባት መንገድ እመቤታችንን ግን መንፈስ ቅዱስ ነበረባት ከናቷ ማይጸን ጀምሮ ከናቷ ማይጸን ሲል ይላሉ እንዲያውም ሊቃውንቶቻችን ከናቷ ማይጸን ሲል ከሐና እንዳይመስል እና ያለው ሔዋን ነው ከሔዋን ጀምሮ ማርያም እንዲያውም በአዳም ገላ ስታበራ ይኖረች ነጭንቁ ብሎ ቅዱስ ያሬድ የገለጣት እሷ ነው ከዚያ ጊዜ ጀምሮ መንፈስ ቅዱስ በተቀዳደ ንጹህ ዘር እየጠበቃት ለፍጥረት ድህነት አመቱ ሲያበቃ ዳግሚት ሰማይ ዳግሚት ምድር አድርጎ የገለጣት ደግኛይቱና ተመቤታችንና ከዚህ በኋላ ነው የእግዚአብሔር መንፈስ በኋላ ነበር በጥልቆቹም ላይ ጨለማ ነበር ያን ጊዜ ግን እግዚአብሔር ለይኩን ብርሃን ሌላውን ሊያበራ በሷ በኩል ለይኩን ብርሃን አለ እስኪ ብርሃን ይሁን በሉ ምን ይሁን ብርሃን ይሁን ብርሃን ይሁን የተባለ እንዛሃለኩ ውስተ ዓለም አነ ውእቱ ብርሃኑ ለዓለም በዮሐንስ ወንጌል ምዕራፍ 9 ቁጥር 5 ላይ የዓለም ብርሃን የተባለው ጌታችን ኢየሱስ ክርስቶስ ነው በዓለም ሳለው እኔ ዓለም ብርሃን ነኝ አለ ከዓለም ከተለየ በኋላ ሲያላችሁ እንዶ ፀሐይ ዘያርብ እሱ የማይጠልቅ ፀሐይ ስለሆነ ኦ ጸባህ እንተ አልብኪ ምሴት ምሽት የሌለበት ፀሐይ የተባለች እመቤታችን ናት ቅዱሳን ሲበቁ ይበራሉ እመቤታችን ቅድስት ድንግል ማርያም ብርሃንን አሳደራ ግን ታበራለች ይበራልና ያበራል ይለያያል ይበራል ለራሱ ነው ያበራል ለሌላው መትረፍ ነው አይደለም እንደዚህ ነው ኢሳይያስ ለወለቃል በትንቢቱ ምዕራፍ 60 ላይ የዘላለም ብርሃን ባንቺ ላይ ወጣል ተነሽ አብሪ ላንቺ በቀን ፀሐይ በሌሊት ጨረቃ ሊያበሩልሽ አያስፈልግም ብሎ ትንቢት ይናገራላታል የዘላለም ብርሃን በሷ ላይ ወጣል ተነስታ ታበራለች ቅዱሳን በፍጹም ደስታ ያዩት ኮከብ ካንቺ የተወለደ ምስራቅ አንቺ ነሽ ተብላለች እሷ ምስራቅ ናት ምሽት የሌለባት ምስራቅ ፀሐይ ዘያርብ የማይጠልቅ ፀሐይ ይወጣባት ዘያርብ በቅዱሳኑ ላይ አድሮባቸው የሚኖር ይላል በዓለም ሳለው እኔ ዓለም ብርሃን ነኝ አለ ካለም ከተለየ በኋላስ አንተም ወቶ ብርሃኑ ላለ ብሮ በቅዱሳን ላይ አድሮባቸው ሲያበራ ይኖራል እነሱ ግን በራሳቸው ያሉ እንደው ለራሳቸው ያበራሉ በእነሱ ላይ አድሮ ግን ለሌላው የሚተርፍባቸዋል በደንብ ልብ አድርጉ እሷ የዘላለም ብርሃን በእሷ ላይ ወጥቶ ተነስተ ለፍጥረቱ ስታበራ የተገለጠች ደገኛ የብርሃን እናት ናት እመ ብርሃን እንላታለን እስኪ እመ ብርሃን በሉ እመ ብርሃን እመ ብርሃን ማለት ብርሃንን አውጥታ እሷ ምን ጨልማ አይደለች ለምሳሌ እቺ ምናቃት ምስራቅ ውስተ ጸባ ነጽሩ ሲባል ወደ ምስራቅ ይያየን ብንቆይ ፀሐይ ከወጣባት በኋላ ይጠልቅባታል መፍቀሬ ጥበብ ሶሎሞን ግን እቺ እንደማለዳ ብርሃን የምትጎበኝ አላማን ይዞ እንደተሰለፈ ሰራዊት የምታስፈራ እንደ ፀሐይ የጠራች እንደ ጨረቃ አይቷብች ማናት ይያል ይናገርላታል እስኪ ግርም ትበሉ እዚህ ቀዳሚት ውዳሴ ማርያም ላይ እናስተበጽ በቂ ኦ ግርምት ድንግል ግርማ ያለሽ ድንግል ትባላለች ግርማ ማለት የሚገርም ማለት ነው የምትገርምናት እመቤታችን የሚገርም ማለት ምን ማለት ነው ያላችሁ ነው ሶስት ትርጉም አለው አንደኛ የሚገርም ማለት የሚወደድ ማለት ነው የተራይ ግርማ ረየቱ ለኤልያ የኤልያብን ውበቱን አትመልከት የተዋበ ያማረ የተወደደ ማለት ነው ሁለተኛ ግርምት ማለት ባለሟልነት ያላት ማለት ነው ሶስተኛ ግርምት ማለት የምታስፈራ ማለት ነው በስላሴ ዘንድ ግርምትናት እመቤታችን ስላሴ ገረሙባታል ማለት ባለሟልነት ሰጥቷታል ማለት ነው በሰው ልጆችና በመላእክት ዘንድ እመቤታችን ግርምትናት የምትወደድ ማለት ነው በርኩሳን መናፍስት በኳታ ጋንንት ዘንድ ደግሞ ግርምትናት ማለት አቤት ቅዳሴያችን ሲጀምር ምን ይላል ሚመጣን ግርምት ዛቲ እለት ይላል አይደል ይችለት ምን ይላል ግርምት ሲል የምታስፈራ ይላል ምክንያቱም መንፈስ ቅዱስ የሚወርድባት ይሄን ንብስት የሚከለልባት ግሩማን መላእክት የሚያወግዱ ስርዓት የሚፈጸምባት ስጋውና ደሙ ያልገረመ ምን ይገርም ይላሉ ሊቃውንቱ ለዚህ ነው የበንሳ ኤጲስቆጶስ አባ ሕርያቆስ በዚህ ቅዱስ ቁርባን ፊት ቆሞ ወለቀውም ቢሆን በትህትና ወፍቅር በዛት ይለት ቅድመ ዘንቱ ምስጢር ግሩም ይላል ግሩም በሚሆን ምስጢር ፊት ዛሬ በትህትናና በፍቅር ቆማለሁ ይላል ያን ጊዜ ግሩም የሚሆን ምስጢር የተባለው ለዚህ ነው የሚወደድም የሚፈራ ባለሟልነት እንግዲህ ባለሟልነት አይባልም እርግጥ ለዚህ ለስጋውና ደግሞ በመቤታችን ዘንድ ግን ያለው እንዲፈታል
እሷ በሰላሴ ዘንድ ባለሟልነት በእኛ ዘንድ መወደድ ባጋንንት ዘንድ መፈራት አለ ትፈራለች አትፈራ የዮሐንስ ራእይ ምዕራፍ 12 ላይ ወተማ ወቱ አርዌ ላይለይት ይብሲት ወሆር የጽሎም ለለተርፍ ውሉዳ ወያቅቡ ተዛዝ እግዚአብሔር ወይሄሉ በጽድቁ ለኢየሱስ ወቆመ ወቱ አርዌ ላለወፃ ባይር ቁጥር 17 ላይ ያውሬ በሷ ላይ ተቆጣ ይላል በሷ ላይ ተቆጣ ማለት በቃ አልቻለም ወተውባ ለይት ይብሲት ክለክም ከመዛብይ ንስ እንደታላቁ ንስር ያለ ሁለት ክንፍ ተሰጥቷታል በሰማይም በምድርም ክብራ ተነግሯል በሰማይ እንዳይጣላት ሁለት ክንፍ ማለት በሰማይም በምድርም ያለ ጸጋ ነው በሰማይ እንዳይጣላት በሰማይ ስፍራ አልተገኘለትም ወድቋል በምድር እንዳይጣላት ምድር ተከፍታ ረዳቻት ተብሎ እሱ ያፈሰሰውን ዋውጣላታለች ይሄ ሁሉ የራሱ አገባባለው እንዳያሳደረን ባገባቡ ግን አልቻላትም ስለዚህ በሷ ላይ ተቆጣ እነሱ ይፈራዋታል መፍቀሬ ተፈው ሶሎሞን እንደ ማለዳ ብራን የምትጎበ ብቻ አይደለችም እንደ ጨረቃ አይጣራች እንደ ፀሐይ የተዋ ብቻ አይደለችም አላማን ይዞ እንደ ተሰለፈ ሰራዊትም ታስፈራለች እቺ ምስራቅ ምታስፈራናት የማለዳውን ፀሐይ ስንመለከታት ምታስጎበኝ አይደለችም ምታስጎመጅም አይደለችም እንዳየና ፀሐይ ታወጣለች ጨረሩ ሲበረታብንም ተዋታለን ኋላ ደግሞ በጨለማ እናገኛታለን እሷ ግን ምስራቅናት እንታልብኪ ምሴት ምሽት የሌለብሽ ትባላለች እንዲያው ሲወጣ ይያጓጓ እንደሚወጣ የነግስባት ሄደን በተፈሲው በኦረሬ ተህሊናው በተአምረ ማርያም እንደማለዳ ብራን ምትጎበኝ ስለሆነች የጎበኛናት ለተለስ እና መሰገናት እንኖራለን ወነተኛው ብራን ከሷ የሚወጣ ስለሆነ የሌሊቱን ጨለማ ብሮ የማልቱን ጻዳል ሲያነጋ ገርማ ሌሊቱን አሳልፎ የሚደነቀውን ብራን ያሻገረንን ከዘመነ ኦሪት ዘመን ከተፈጸመበት አንስቶ አዲስ ዘመን የቆጠረባት ዳግመ ሰማይ መቤታችን ስና መሰገነባት እንኖራለን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እሺ ዳግም ሰማይ ዳግም ምድር በመጀመሪያ በአዲስ ኪዳን ፈጠረ ይሄ አዲስ ኪዳን ያልቃል አያልቅም አቤት አያልቅም ሊመጣ ሊጨርሰዋል እኮ አይጨርሰው ሶስተኛ ሰማይና ምድር ደግሞ አለ ሶስተኛው ፍጥረት ማለት ነው በዚህ በዮሐንስ ራእይ ምዕራፍ 21 ቁጥር 1 ላይ ርኢኩ ሰማይ ሐዲስ ወምድር ሐዳሰ አዲስ ሰማይና አዲስ ምድር አየው ይላል ዮሐንስ ደግሞ መቼ መስላችኋል ደህነን ያለውን ዓለምና ሰማይ በሙሉ ሲያሳልፈው ማለት የማታልፈው ሰማይና ምድር ከርሱ ጋር ስትመጣ ማለት መቤታችን መጣ አዲስ ሰማይ አዲስ ምድር ደግሞ ይገለጣል ያቺ መንግስተ ሰማያት ናት በዚያም ጊዜ ቅድም አንድ ያልፈታ ነው አለ በመቤታችን ዘንድ ወነበረት ምድር ራቃ ሚለዋል ምድር ባዶ አልነበረች አለ ባዶ ነበረች ማለት ራቁ ደመና አልባቲ ሙስና የተባለባት እርኩሰት ያልተገኘባት አደፍ ጉድፍ ያልነበረባት ሌላ ዘር ያልወደቀባት ሌላ ዘር ማይወድቅባት ባዶ ነበርች የተባለው መቤታችን በነጽና በቅድስና ተዘጋጅታ እንደነበረች ሌላ ዘር ለመቀበል ግን ይኮነት ሊሉ ታያለው የተዘጋጀች አልነበረችም ተዘጋጅታ ነበር ነበር እንዴ አልነበረች መቤታችን በፍጹም ድንግልና የኖረች ናት እንዲያውም ታላቁ ልዑል ቃል ኢሳይያስ ስለመቤታችን ድንግልና ኢያይመራ ዮሴፍ እስካም ወለደት ወልደ ዘበኩራ የበኩር ልጇን እስክትወልድ አላወቃትም ራሱ እስኪ ዮሴፍን ጠይቁት የሰማችሁ እንዴ ላል በትንቢቱ መጽሐፍ ማንበብ ለሚችል ሰው እንዲያለብ መጽሐፍ ሰጥቶት እርሱም እንዲያለ ታትሟልና ማንበብ አልችልም ማለት መጽሐፍ ማንበብ የሚችል ሰው ማለት ህጋዊ ሆኖ ልጆች ወልዶ የኖረ ዮሴፍ ነው አንብብ ሲሉት አልችልም ማለት ለምንድን ነው አቤት ታትሟልና የዘላለም ጌታ ገብቷል ቧ ውስጥ የታወጻ ከርሱ በቀርም ደግሞ ወደሷ ገብቶ ይወጣ ስለሌለ ለዘላለም ተቆልፋ የታየች የዝቅኤል ደጃፍ እመቤታችንና ስለዚህ ሌላ ዘር ለመቀበል ያልተዘጋጀች ባዶዋን የነበረች ንጽሕት እመቤታችን ለመግለጥ ነው አዲሱቱ ሰማይ አዲሱቱን ምድር የምንኖርስባት አዲሷ ሰማይ በምድር ያለች ሰማይ እመቤታችን ቅድስት ድንግል ማርያም በመልጃዋ አትለየን መይሰውት ቋንተ ሙለ በመንፈስ አርቶን እኔ አላገባብ የጨመርኩትን ስቻ ጎደልኩት ሊቃውን ታቦ መምራን መንፈሳዊ እግዚአብሔር ቤተሰቦች አርሙኝ በቀዳሚ ገብረ Thank you.